አዲስ አበባ ከተማ ውስጥ ቁጭ ብሎ ከ80 ሰዎች ሁለት ወር ውስጥ ኢትዮጵያ ውስጥ ከባድ ሆነ ከሰው ደም መፋሰስ የብዙዎች ሰዎች ህይወታቸው ኢየሱስ ማፍረሻል በኢየሱስ ማፍረሻል ከቤተ መንግስት አካባቢ ላይ እግዚአብሔር አምላክ ያሳየኝ ነገር ንገራችሁ ዶክተር አብይ ባለቤት የሆኑት እናሽታያቸው በርሳቸው በኩል እግዚአብሔር በህልሜ ይሄንን ጉዳይ አሳየኝ ግን ሳይታሰብ ድንገተኛ በሆነ ህመም አደገኛ የሆነ ህመም ታውስፒታል ገብተው እንዲሞቱ ከሁለት ሚሊዮን በላይ የሆነ ገንዘብ አውጥተው ጥንቆላ ያሰሩ ያሉ ተደራጅቶ ተገናኝቶ 21 ሰዎች ተጸለየ ይሄ ጉዳይ ይሆናል ሰላም የተወደዳችሁ እግዚአብሔር ቤተሰቦች በአለም ዙሪያ ያላችሁ ኢትዮጵያውያን እና ኤርትራውያን እንዴት ናችሁ እኔ ወንድማችሁ ነብይ አጥናፉ ነኝ ክብር ለኢየሱስ ይሁን እንግዲህ እግዚአብሔር የተናገረኝ መልእክት ወይም ደግሞ ያሳየኝ ነገር ይዤ መጥቻለሁ ወደ እናንተ እንግዲህ ይሄንን መልእክት ቢያንስ ለ10 ለ20 ሰው ሼር እንድታደርጉ እፈልጋለሁ በፍጥነት ማለት ነው መድረስ አለበት ሰው መጸለይ አለበት በሁለት ወር ውስጥ ኢትዮጵያ ውስጥ በስውር የታቀደና ማለት እየተጸነሰ ያለ ለኢትዮጵያውያን እየተጸነሰ ያለ ጽንስ ወይም ደግሞ የተሰራ ያለ ሴራ እግዚአብሔር አሳይቶታል ይሄንን ጉዳይ ላይ መጸለይ አለበት በመቀጠልም ደግሞ ከጠቅላይ ሚኒስትር ጋራ በተገናኘ ወይም ደግሞ ከቤተ መንግስት አካባቢ ላይ እግዚአብሔር የተናገረኝ ነገር አለ እሱን ጉዳይ እናወራለን ወይም ደግሞ እጸልላችኋለሁ ክብር ለኢየሱስ ይሁን ከቤተ መንግስት ጋራ በተገናኘ አካባቢ ላይ ያየሁት ነገር አለ ያንን ያየሁትን ዛሬ ለመናገር መጥቻለሁ ሼር እንድታደርጉ በጌታ ፍቅር አሳስባችኋለሁ ለዚህ ዩቲዩብ ቻናል ደግሞ አዲስ የሆናችሁ ሰዎች ይሄ ወንጌል የምትሰሙበት ነው በዚህ ይሄንን ዩቲዩብ ቻናል ሰብስክራይብ አድርጉ ሼር አድርጉ ላይክ አድርጉ ኮሜንት አድርጉ ጌታ ኢየሱስ ይባርካችሁ ወዳችኋለሁ ኦኬ እግዚአብሔር የተናገረኝ የመጀመሪያው መልእክቴን ልናገርና ከዛ ጌታ የሰጠኝ መልእክት እዚህ ጋር አመጣለሁ እናገራለሁ ክብር ለኢየሱስ ይሁን እንግዲህ ጌታ እንደዚህ ብሎ ተናግሮኛል ወይም ደግሞ አሳይቶኛል በሁለት ወር ውስጥ ኦኬ ከዛ በፊት አንድ ነገር ነገራችሁ ከዚህ በፊት ኢትዮጵያ ውስጥ በዚህ ሰሜን አካባቢ ላይ ሊነሳ የነበረው ጦርነት ልክ ዛሬ እንደ ዛሬ ማታ ተናግሬ በማግስቱ ተፈጸመ መጸለይ አለብን ጸልዩ ብለን ምክንያቱም እግዚአብሔር የሚናገር አምላክ ነው እግዚአብሔር የሚናገረው ደግሞ መስማት አለባችሁ ስለዚህ ብዙ ሰዎች የሰምቷል በያስባለው ፕሮፌት አጥናፉ አቤል በሚል ፔጅ ፌስቡክ ላይ ያገለገልኩ ነበርና በዛ ፌስቡክ ላይ አገለገልኩ መልእክት አምጥቼ ነበር እግዚአብሔር ተናገረኝ ነበርና ያንን ጉዳይ እንደተናገርኩ በማግስቱ ይሄ ነገር ተነሳ አሁንም ደግሞ በደንብ በማስተዋል እንድትሰሙ ፈልጋለሁ በማስተዋል ስሙ በደንብ ማለት ነው እግዚአብሔር እንደዚህ ተናግሮኛል በዚች ሁለት ወር ውስጥ ከፊታችን ባሉ ሁለት ወር ውስጥ መያዝ የምትፈልጉ ሰዎች መያዝ ትችላላችሁ ምክንያቱም እግዚአብሔር የሚናገር አምላክ ስለሆነ እግዚአብሔር የሚያወራ አምላክ ስለሆነ አሁን የካቲት ወር ሊያልቅ ነው ኦሬዲ ዛሬ የካቲት 25 ነው 2000 የካቲት 25 2014 ስድስተኛ ወር መጋቢትና ሚያዚያ ውስጥ ከባድ የሆነ ተጸንሶ የተቀመጠ ስውር በሆነ ስትራቴጂክ በሆነ እንትን አዲስ አበባን መነሻ አድርገው ከባድ የሆነ ረብሽ ኢትዮጵያ ውስጥ ያስፈሱ አዲስ አበባ ውስጥ የራሳቸውን የሆነ ተልእኮ አስገብቶ ነው ያሉት ከ83 ሰው በላይ በዚህ ሰዓት እንዴት ማድረግ እንዳለባቸው እንዴት መግባት እንዳለባቸው አዲስ አበባ ውስጥ ካሉ ሰዎች ጋር ኮሙኒኬት አድርጓል
ይመጣሉ ይገባሉ ይመጣሉ ይገባሉ ይመላለሳሉ መረጃ ይለዋወጣሉ። አዲስ አበባን መነሻ በማድረግ ከባድ የሆነ ጦርነት በጥቅት ያልታሰበ ጦርነት ኢትዮጵያ ውስጥ ኢቭን አዲስ አበባ ከተማ ውስጥ መነሻ አድርገው ሳይታሰብ እነሱ እየሰሩ ያሉትን ሴራ እግዚአብሔር አሳየኝ። ልክ በሌሊት ይጀምራል ይሄ ልክ ጦርነቱ እነሱ ያዘጋጁት የራሳቸው ዝግጅት ሌሊት ይጀምራል። ሌሊት ጀምሮ ብዙ ትውልድ ካለቀ በኋላ የተለያየ አይነት የመንግስት አካላት ሲደርሱ አየሁ። ይሄ ምንድነው መነሻን አዲስ አበባ ውስጥ አድርገው ያን ብቻ አይደለም ኢቭን መንግስት አጠገብ ላይ ካሉ ሰዎች ጋር ኦር ያን ብቻ የሚገርማችሁ ነገር ካሉ ሰዎች ጋር ይራሳቸው ወለ ኮሙኒኬት አድርገው ግንኙነት ፈጥረው እያዘጋጁ ናቸው እያሰሩ ናቸው። እግዚአብሔር ግን እስካሁን ድረስ ጣልቃ እየገባ እስከዚህ ሰዓት ድረስ እግዚአብሔር አምላክ አምጥቷል። አሁን ደግሞ በዚህ ሁለት ወር ውስጥ ከፊታችን ባለው ሁለት ወር ውስጥ ከባድ በሆነ ስትራቴጂክ በሆነ መንገድ ይሄንን እቅድ ያቀዱ ያሉ ሰዎች ነው። 83 ሰዎች አዲስ አበባ ውስጥ አሉ። 83 ሰዎች አዲስ አበባ ውስጥ ተደብቆ ያሉ 83 ሰዎች ልክ ጦርነቱን ከሌሊት ጀምሮ እስከ ማለዳ ድረስ ብዙ ሰዎች ካለቁ በኋላ ብዙ ጦርነቱን ለማስነሳት የራሳቸውን ስትራቴጂክ እየለቀቁ ያሉ ሰዎች መስመር እያመቻቹ ያሉ ሰዎችን ስጋ ለባሾችን የሰይጣን ተልእኮ አስፈጻሚዎችን አየ። እግዚአብሔር አምላክ እንደዚህ ብሎ ተናግሮኛል። በተለይ አማኝ የሆናችሁ ክርስቲያን ማናችሁ መጸለይ አለባችሁ። በዚህ ሁለት ወር ውስጥ ሌላ ቦታ ምናምን አይደለም፣ ሌላ ወይ ጥንግጥክ ላይ ምናምን አይደለም ብለች ይሄ ግምት አይደለም። እግዚአብሔር የተናገረኝ ነው ያተናገርኳችሁ አለች። ከተማ ውስጥ አዲስ አበባ ውስጥ ልክ አሁን ያሉት በብዛት ዋናቸው ወደ ማርካቶ አካባቢ ከዛ ጀምሮ መነሻ አድርገው እስከ ቤተ መንግስት ድረስ ልክ የራሳቸውን ስትራቴጂ እየዘረጉ ናቸው። ይሄ ምንድነው ትውልድን ለመጨረስ ወይም ደግሞ የራሳቸው የሆነ የጥልቀን ፕሮግራም ለሚያራምዱ በጣም የተደራጁ ሰዎች ከ83 በላይ የሆኑ ሰዎች የራሳቸውን ኮኔክሽን ያደረጉ ሰዎች እየተገናኙ እንትን የሚያደርጉ ሰዎችን እግዚአብሔር ተናግሮኛል። እግዚአብሔር አምላክ እንደዚህ አለ፣ ጸሎታችሁ ወደ እግዚአብሔር እንዲወጣ ጸልዩ። ይወላችሁ ሼር አድርጉ፣ ይሄንን መልእክት ሼር አድርጉ። ጸልዩ። ይሄ መንፈስ መሰበር አለበት። ይሄን ይወላችሁ ቃል ሰጥቶኛል ዘጸአት ምዕራፍ 2 ላይ ቁጥር 23 ላይ ከዚያም ከብዙ ቀን በኋላ እንዲሆነ የግብጽ ንጉስ ሞተ፣ የእስራኤል ልጆች ከባርነት የተነሳ አለቀሱ ጮሁም፣ ስለ ባርነታቸው ጩኸታቸው ወደ እግዚአብሔር ወጣ። ይሄ ልክ የግብጽ ንጉስ ከሞተ በኋላ የባርነታቸው ጩኸት ጮሁ፣ የእስራኤል ልጆች አለቀሱ ወደ እግዚአብሔር ጮሁ። የእስራኤል ልጆች ጩኸታቸው ወደ እግዚአብሔር ወጣ። ጩኸታቸው ወደ እግዚአብሔር እንዲወጣ መጮህ አለባችሁ። መጮህ አለብን። ጩኸታችን ወደ እግዚአብሔር መጮህ መውጣት አለበት። እንጩህ ወደ እግዚአብሔር እንዴት ብሎ በዚህ ሁለት ወር ውስጥ ኢትዮጵያ ውስጥ በጣም አስደንጋጭ የሆነ ዜና ሊያሰማ የወጣው የተዘጋጀ ያለውን ዝግጅት እግዚአብሔር አምላክ እንደዚህ ብሎ ጮሁ። በምንጮህበት ሰዓት በምንጸልይበት ሰዓት እግዚአብሔር ይሄንን መንፈስ ይሰብረዋል፣ ይሄንን ሴራ ያፈርሰዋል። ጌታ ይገርማችሁ። ነገር ግን ካልጸልይን ካልጾምን በጣም አደገኛ የሆነ ነገር አይቻልም። እግዚአብሔር ይሄንን አሳይ በጣም አደገኛ የሆነ ነገር ማለት ነው። እውነቴን ነው የምላችሁ። ስለዚህ እግዚአብሔር አምላክ የሚሰማን አምላክ ሰምቶ ደግሞ በእሳት የሚመለስ አምላክ አለ። ስለዚህ ጸልዩ ፕሊዝ። ይሄንን ጌታ በትልጋ 21 ሰዎች ልክ ድንገት ታሞ ማለት ነው፣ ድንገት ታሞ ሆስፒታል ገብቶ እዛው ጸጥ ብሎ እንዲሞቱ እዛው እንዲጠፉ እግዚአብሔር በሷ ላይ ያስቀመጠውን ትልቅ እግዚአብሔር ስራ አታክ እንዲደረግ
የሚገርማችሁ ነገር የእግዚአብሔር ስራ አታክ እንዲደረግ ቀጥሎ ደግሞ ያን ብቻ አይደለም የሚገርም ነገር ይሄንን እግዚአብሔር በህልም ነው በደንብ ያሳይ አታክ እንዲደረግ ከሚሄዱበት እንዲደቀፉ ድንገት ታሞ ድንገት ሆስፒታል ሲገቡ እንተከቡ ከኢትዮጵያ ውስጥ አይቻልም ተብሎ ወደ ውጭ ሪፈር ተጽፎ ይሳም እንኳን አይቻልም ተብሎ ወደ ሆስፒታል እንደገቡ እንዲሞቱ በእርሳቸው ላይ የተሰራ 21 ሰዎች በተለያየ አገር ላይ ከኢትዮጵያ ውጭ ጭምር በጥንቆላው መናፍስታዊ በሆነ በተለያየ እስከ ህንድ አገር ድረስ በመላክ ብዙ ቀም ገንዘብ በማውጣት አሰርተው አይቻልም እግዚአብሔር እንደዚህ አለ። የሚገርማችሁ ነገር በህልሜ ያው እግዚአብሔር ምስክሬ ነው። ልክ ታማው ማለት ነው ታማ ከባድ ሆነ ህልም ውስጥ ሆነ ሆስፒታል የብተ ሆስፒታል እንደቀበል ጻጥ ብላ እንድትሞት አይቻለሁ። እግዚአብሔር ግን እንደዚህ አለ። ልክ በጣም በድንጋጤ ተነስቼ እኔ ጸለይኩ። በጣም እየጸለይኩኝ ነበር ለምን እንደዚህ ይሆን በኢየሱስም ይሄ መንፈስ ይሰራል። እግዚአብሔር አምላክ ይሄንን ጉዳይ ተናገረ። 21 ሰዎች ኢትዮጵያ ውስጥ ካሉትና ከኢትዮጵያ ውጭ ካሉ ሰዎች ጋር ከሁለት ሚሊዮን ብር የኢትዮጵያን ከሁለት ሚሊዮን ብር በላይ በሆነ ገንዘብ ወጥተው የተሰራውን የሟርትን ይድክምትን አሰራ። እግዚአብሔር አምላክ አይሰራም አይጸናም ብሎኛል። እንጸልይ። ይሄንን ጉዳይ እኔ ራሴ እየጸለይኩ ነበር። ጸልዩ። ብዙዎቻችሁ መጸለይ አለባችሁ። አማኞች ሆናችሁ መጸለይ አለባችሁ። መጸለይ አለባችሁ። ምክንያቱም እግዚአብሔር የሚናገር አምላክ ነው። በዘመናት መካከል ተናግሮ ደግሞ የሚፈጽም አምላክ ነው። ተናግሮ ደግሞ የሚያደርግ አምላክ ነው። እንጸልይ። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስም እጸልያለሁ። በዚህ ሁለት ወር ውስጥ ኢትዮጵያ ውስጥ አድገኛ የሆነ ሽብር ለማስነሳት የራሳቸውን የሆነ መረጃ እየተለዋወጡ ያሉ የራሳቸውን አድበር እንደዚህ አታይቶኛል። በገርም ነገር ስም ድንገት የእሳት አደጋ ነው በማለት ፍንዳታ ያካሂዳሉ። መጀመሪያ ልክ ፍንዳታ ካካሄዱ በኋላ እጅግ በጣም ከፍተኛ የሆነ ውድመትና የሰዎች ህይወት በተለያየ ትልልቅ ቦታ ላይ ያሉ ሰዎች እንኳን ጭምር ሲሞቱ የሰዎች ህይወት ሲቀጥፍ ከዛ በኋላ ድንገት የተነሳ እሳት ነው በማለት ከዛ ከድንገተኛ አደጋ ጋር ለማጃ ያሰበች በሁለት ወር ውስጥ የራሳቸው የሆነ እርምጃ ያካሂዱ ያሉ ሰዎችን አሳይቻለሁ። በጌታ በኢየሱስ ማፍረሻል። በኢየሱስ እጃቸው ታሰር፣ እግራቸው ይታሰር። በኢየሱስም እቅዳቸው ይፍረስ፣ አላማቸው ይፍረስ። የእግዚአብሔር እጅ ጣልቃ ይግባ። መጸለይ አልጸልዩ በላችሁ እንጸልይ። እስቲ ሁሉም ሰው እስቲ ቢያንስ ይሄንን ቪዲዮ ከሰማችሁ በኋላ እንጸልይ። ቢያንስ ለአንድ ደቂቃ ለሁለት ደቂቃ እንጸልይ። እግዚአብሔር ይሄንን ተናግሮናል። ቀጥለው በዚህ በሁለት ጉዳይ ላይ እንጸልይ። በዶክተር አብይ ባለቤት ላይ ድንገት በሚመስል ህመም ውስጥ ታማ ወደ ከኢትዮጵያ ውጭ ለህክምና ተብሎ ወልክ እንደወጡ ሆስፒታል ገቡ እንደተባሉ እንዲያርፉ የተሰራው እግዚአብሔር ነው ምስክር። እግዚአብሔር አፍርሻል ብሎኛል። ይሄንንም ጸልይ አደራ። ጸልዩ። መጸለይ እንዳለብን ጌታ ተናግሮናል። በዚህ ጉዳይ ላይ መጸለይ እንዳለብን ጌታ ይናገራል። ጩኸታቸው ወደ እግዚአብሔር ወጣ ይላል። ጩኸታቸው ወደ እግዚአብሔር እንዲወጣ እንጸልይ። ጸሎት ኃይል አለው። ስለዚህ እንጸልይ። ወዳቸዋለሁ። ክብር ለኢየሱስ ይሁን። በጣም ጉዳዩ በጣም ያስደነግጥ ቢሆንም አስደንጋጭ ቢሆንም ከመናገር ምንም እንትምለው የለም። ምክንያቱም እግዚአብሔር ተናገረኝ እናገራለሁ። እግዚአብሔር ተናግሮ የሚሰራ አምላክ ስለሆነ በደንብ ስሙ። በዚች ሁለት ወር ውስጥ አላህ ያሰበው የተደረገ ያለ የተለዋወጠ ያለ መረጃ አዲስ አበባ ውስጥ ከባድ ሆነ ድንገት በሚመስል ሁኔታ ሊነሳ ያለ ጥላትን ፕሮግራምና አዋጅ በሰዎች ውስጥ ለገብተው የሚሰራው እግዚአብሔር ይገለብጣል። ስለዚህ እንጸልይ። አደራ ጸልዩ።
ጸሎት ኃይል አለው። ካልተጸለይ ይሆናል። እንጸልይ፣ እግዚአብሔር ይናገራል። ጸልዩ። ብዙ ጊዜ እንደዚህ ሚዲያ ላይ ሲነገር ሰዎች ያፈዛሉ፣ የፈለገ ነገር ይላሉ፣ የራሳቸውን ግምት ያስቀምጣሉ። ግምት ሌላ ነው ወይም የእግዚአብሔር ድምጽ ሌላ ነው። ስለዚህ እባካችሁ ጸልዩ፣ ጸልዩ። ይህንን መልእክት ሼር አድርጉ። ለሀያ ሰው ለሰላሳ ሰው ሼር አድርጉ፣ ሼር አድርጉ። ኢትዮጵያዊ ለሆኑ ኤርትራዊ ለሆኑ ሼር አድርጉ። መጸለይ አለባቸውና፣ ምክንያቱም እግዚአብሔር የተናገረውን ስለሆነ የተናገርኩት መጸለይ አለብን። ጌታ ኢየሱስ ይባርካችሁ። ነቢይ አጥናፉ ነበርኩኝ። እግዚአብሔር አምላክ መልካም ነው። ሼር አድርጉ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ ሼር አድርጉ። ወዳችኋለሁ። እግዚአብሔር ሲናገር እግዚአብሔርን ድምፅ መስማት ትልቅነት ነው። ጌታ ኢየሱስ ይባርካችሁ። ወዳችኋለሁ። መልካም ጊዜ ይሁንላችሁ። ሻሎም።